ተማሪዎች እንዴት ናችሁ? እንግዲህ ሌላ ጥያቄ ነው ይዤላችሁ የመጣሁት። አሁን ይህ ጥያቄ ግራፍ እንድንሰራ ነው የሚያዘን እና ሁለት ዋጋዎችን ሰጥቶናል። ርቀት ወይም ዲስተንስ እና የነዳጅ መጠን ወይም ፔትሮል አማውንት ማለት እንችላለን። እና ርቀቱ በኪሎ ሜትር ነው የተሰጠው። እነዚህ እንግዲህ ቁጥሮች በኪሎ ሜትር እንደሆኑ ነው እንዲገባን የሚያስፈልገው። እና ደግሞ ሊትር የነዳጁ ደግሞ በሊትር አማካኝነት በሊትር ነው የሚመጠነው ማለት ነው። እና ይህ እንግዲህ ስለ መኪና ነው የሚያወራው አይደለ? አንድ መኪና ይህን ያህል ኪሎ ሜትር ከተጓዘ የሚያስፈልገው የነዳጅ መጠን ይሆናል። እነዚህን አሁን እንግዲህ ዜሮ ርቀቱ ዜሮ ከሆነ ወይም መኪናው ምንም ያልተንቀሳቀሰ ከሆነ የሚወስደው የሊትር የነዳጅ መጠን ዜሮ ነው፣ ምክንያቱም ምንም አልሄደበትም። ስለዚህ አሁን 10 ኪሎ ሜትር ሲሄድ 1 ሊትር ይፈጃል፣ 20 ኪሎ ሜትር ሲሄድ 2 ሊትር፣ 30 ኪሎ ሜትር ሲሄድ 3 ሊትር። አሁን ጥያቄው የሚለን draw a graph from the information in the table ወይም በአማርኛ ከላይ ያለውን ሰንጠረዥ በመጠቀም ግራፍ ስሩ ነው የሚለን። እና አሁን የትኛው ግራፍን አይነት ብንሰራ ነው የሚሻለው? የላይን ግራፍ ወይስ የፓይ ቻርት ወይስ ባር ግራፍ? አሁን እንግዲህ ያለፈው ቪዲዮአችን ላይ እንዳየነው ጥንዶች ሲኖሩም በተለይ ላይን ግራፍ ነው የሚመቸው። ማለትም እነዚህ ጥንዶች እንግዲህ የተያያዙ ናቸው፣ ምክንያቱም አንዱ ይሄ ማለት ነው ሌላውን ይወስነዋል። ማለትም ስንት ኪሎ ሜትር ይሄ መኪናው የተጓዘበት የኪሎ ሜትር የርቀት ስንት ኪሎ ሜትር ርቀት እንደተጓዘ በማየት ምን ያህል ሊትር ነዳጅ እንደፈጀ ማወቅ እንችላለን። ስለዚህ እነዚህ ሁለት ዋጋዎች የተያያዙ ናቸው፣ ጥንዶች ናቸው። ስለዚህ ጥንዶች በተለይ እንደዚህ አይነት ጥንዶች ሲኖሩ ላይን ግራፍን ነው የምንጠቀመው። ላይን ግራፍ ደግሞ በኤክስ እና ዋይ አክሲስ አማካኝነት መሰራት ይችላል ማለት ነው። እንግዲህ በፊት የሰራሁት ግራፍ ስለነበረ አሁን እዚህ ጋር መጣሁት። እንግዲህ ዋይ አክሲሳችን ወይም የቀው ቅር ነው የሚባለው በአማርኛ አይደለ? ይሄኛው ነው አይደለ? እና ምንድን ነው የሚያሳየን? ነዳጅን ነው የሚያሳየን። ከዛ የኤክስ አክሲስ ወይም ደግሞ የሸው ቅር ደግሞ ርቀትን በኪሎ ሜትር አማካኝነት ነው የሚያሳየን ማለት ነው፣ ወይም ዲስተንስ ኢን ኪሎሜትርስ። አሁን በመጀመሪያ ይህን ነገር ስናይ አንድ ጥያቄ ሊመጣባችሁ ይችላል። ለምሳሌ ምን ትላላችሁ? ለምንድን ነው ርቀትን ኤክስ አክሲስ ላይ ያደረግ ነው ነዳጅን ደግሞ ዋይ አክሲስ ላይ ያደረግ ነው ለምንድን ነው ብላችሁ ልትጠይቁ ትችላላችሁ። ለምንድን ነው ያላለዋወጥ ነው ልትሉ ትችላላችሁ። እና ብዙ ጊዜ በተለምዶ ምንድን ነው የሚደረገው? ይሄኛው ኤክስ አክሲስ ላይ የሚሆነው ጥገኛ ያልሆነው ዋጋ ነው። አሁን ይሄ ርቀት እንግዲህ ልክ እንደ ሹፌሩ ፍላጎት እንደፈለገ ሊቀያየር ይችላል። ትንሽ ሊነዳ ይችላል ወይ ብዙ ሊነዳ ይችላል። ግን ነዳጁ ምን ያህል ነዳጅ እንደፈጀ መኪናው ምን ያህል ነዳጅ እንደፈጀ የምናውቀው ይህንን ስናቅ ነው። ማለትም ርቀቱን ስናቅ ነው የነዳጅ ፍጆታውን ልናውቅ የምንችለው። እና በዛ ምክንያት ይሄኛው ብዙ ጊዜ የዋይ አክሲስ ላይ የሚቀመጠው ዋጋ ጥገኛ ዋጋ ነው። አሁን ለምሳሌ ስለ በሰዓት የሚከፈለው ሰው ቢኖር እና እዚህ ጋር የሰራው የሰዓት ቁጥር ይሁንና ይሄኛው ደግሞ ክፍያው ይሆናል። ምክንያቱም ይሄ ጥገኛ ነው፣ ክፍያው ጥገኛ ይሆን ነበረ። ምክንያቱም የክፍያው መጠን የሚወሰነው በተሰራው የስራ በስንት ሰዓት ስራ እንደተሰራ ነው። ስለዚህ ኤክስ አክሲስ ብዙ ጊዜ ጥገኛ ያልሆነ ሲሆን ዋይ አክሲስ ደግሞ ጥገኛ ለሆነው ዋጋ ነው የሚወሰነው ማለት ነው። እንግዲህ ይህንን ካለን ወደ ጥያቄያችን እንመለስ። ጥያቄያችን እንግዲህ ይህንን በዚህ ሰንጠረዥ አማካኝነት ግራፍ እንድንሰራ ነው የተጠየቅ ነው። እና ይሄው አሁን ይሄኛው ለነዳጅ ይሄኛው ደግሞ ለርቀት ብለን አስተካክለናል።
እና ያው እንዳልኩት ለላይን ግራፍ ጥንዶች ያስፈልጉናል እና ጥንድ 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 ሆነው ነው የሚቀርቡት። ለምን ይሄኛው እና ይሄኛው አንድ ጥንድ ናቸው አይደለ? 0 ኪሎ ሜትር ከሄድኩኝ የምፈጀው የነዳጅ መጠን 0 ሊትር ነው። ስለዚህ እንዲያድርገን ለነጽፈው እንችላለን። የመጀመሪያውን ጥንድ 00 አድርገን ለነጽፈው እንችላለን። 00 ማለት ምን ማለት ነው? ያው ይሄ የኤክስ አክሲሱ ነው፣ ይሄኛው ደግሞ የዋይ አክሲሱ ነው። ብዙ ጊዜ ሁለተኛው ነው የዋይ አክሲስ። ከዛ ደግሞ ሁለተኛው ጥንድ ደግሞ የኤክስ አክሲሱ መጀመሪያ ይመጣል፣ ከዛ የዋይ አክሲሱ። እንግዲህ እነዚህን እያየው ነው ርቀት በኤክስ አክሲሱ ላይ ስላለ ማለት ነው። ከዛ 20 እና 2 እንደዚህ ይሆናል። 20 እና 2 30 እና 3 በሚገርም ሁኔታ ግን እነዚህ ዋጋዎች አልተሞሉም እና ልንሞላቸው ይገባል። በነገራችን ላይ ይሄንን ጥያቄ ያወጣሁት ከመጽሐፋችሁ ላይ ነው፣ ከሰባተኛ ክፍል መጽሐፍ ላይ ነው፣ ግን ትንሽ ለቀይሬዋለሁ እና መጽሐፋችሁ ላይ እነዚህን ዋጋ 40 ኪሎ ሜትር ሲካሄድ ምን ያህል ነዳጅ እንደሚፈጅ ይጠይቃቸዋል። ስለዚህ እሱንም አብረን እንሰራለን። ግን አሁን በመጀመሪያ የእነዚህን ዋጋ አውቀናል። አሁን የእነዚህን ዋጋ ደግሞ እንወቅ። ማለትም 40 ኪሎ ሜትር ከተሄደ ስንት ምን ያህል ሌትር ይፈጃል? 50 ኪሎ ሜትር ከተሄደ ምን ያህል ሌትር ይፈጃል? 60 ምን ያህል? እና ይህንን የምናገኘው እነዚህን ባዶ ቦታዎች የምንሞላው በክሮስ መልቲፕሊኬሽን የሚባል ስልት ነው። እሱን ስለ ሬሽዮ ስንማር አይተነው ነበረ። ቶሎ ብለን እንከልስ እና ይህን ጥያቄ እንሰራለን። እንግዲህ ክሮስ መልቲፕሊኬሽን ላይ ስናደርግ እንዴት ነው የምናደርገው? እንግዲህ 10 ኪሎ ሜትር ከዚህ ነው የወሰድኩት ቺን 10ን 10 ኪሎ ሜትር አንድ ሌትርን አንድ ሊትር ነዳጅ ከወጅስ ከወሰደብን 40 ኪሎ ሜትር ይሄኛውን ማለት ነው ስንት ሊትር ነዳጅ ነው የሚፈጅብን? ይሄ እንግዲህ ኤክስ ስንት ሊትር የምትለዋን የምትወክል ናት። 40 ኪሎ ሜትር ከሄድን ስንት ሊትር ነዳጅ ነው የሚፈጅብን? እና ይችኛዋን መልስ ለማወቅ ነው እዚህ ጋር ያለውን የሰንጠረዥን ሁሉ ለመሙላት ማለት ነው። እና የኤክስን ዋጋ ለማግኘት ክሮስ መልቲፕሊኬሽን የምትባለዋን የሂሳብ ስልት እንጠቀማለን። እንግዲህ ክሮስ መልቲፕሊኬሽን ላይ ምንድን ነው የምናደርገው? ያልታወቀው ዋጋ እዚህ ጋር ከሆነ እነዚህን እናባዛና በዚህ እናካፍላለን፣ የዚህን ዋጋ ለማግኘት ማለት ነው። ደግመዋለሁ፣ እነዚህን እናባዛና በዚህ እናካፍለዋለን። ስለዚህ ካልታወቀው ቁጥር ልክ ትይዩ ያለችው በዚህ በዳያጎናል በኩል ትይዩ ያለችዋን ዋጋ እንደ አካፋይ አድርገን ነው የምንጠቀምባት ማለት ነው። ስለዚህ ኤክስ እኩል ይሆናል 40 ኪሎ ሜትር አይደለ ሲባዛ በአንድ ይቅርታ ቦታ ደግሞ ጠበበኝ ሲባዛ በአንድ ስክሪፕቶ እንዴት ነው ዛሬ? ሲባዛ በአንድ ሌትር ሲካፈል በምንድን ነበር የተባባለው? በ10 ኪሎ ሜትር። ይህ እንግዲህ ክሮስ መልቲፕሊኬሽን የተባለው ስልት ነው ማለት ነው። ክሮስ መልቲፕሊኬሽን የተባለው ያው እነዚህን አባስተን በዚህ ስላካፈልን ነው ማለት ነው። እሺ፣ አሁን የኤክስን ዋጋ ለማግኘት ምንድን ነው የምናደርገው? 40 ጊዜ 1 40 ነው። 40 ሲካፈል ለ10 4 ነው። ስለዚህ 4 ሊትር ይሆናል ማለት ነው። እነዚህ ይጣፉና ስለዚህ 4 ሊትር ነው ብለ 40 ኪሎ ሜትር የሚሆነን ስለዚህ እዚህ ጋር 4 ላድርግ። በዚሁ ሁኔታ በ50 ኪሎ ሜትር ከሄድን ስንት ሊትር እንደምንፈጅ 60 ኪሎ ሜትር ከሄድን ስንት ሊትር እንደምንፈጅ ማግኘት እንችላለን። አሁንም በክሮስ መልቲፕሊኬሽን አማካኝነት ማለት ነው። ቅድም እንዳደረግነው 10 ኪሎ ሜትር ለአንድ ሊትር ከሆነ 50 ኪሎ ሜትር ለስንት ሊትር ይሆናል? ይህን ደግሞ እንግዲህ ኤክስ እንለዋለን ማለት ነው። አሁንም ኤክስን ለማግኘት 50 ኪሎ ሜትር ሲባዛ በአንድ ሊትር ሲካፈል በ10 ኪሎ ሜትር ይሄኛውን ስናቃለለው ምን ይሆናል መሰላችሁ?
ዋው ቦታ አሁንም እየጠበበኝ ነው። ስናቃለለው ምን ይሆናል? 5 ሊትር ይሆናል ማለት ነው። 5 ሊትር እዚች ጋር ሰንጠረዥ ላይ 5 ሊትር ብዬ ጻፍኩኝ። እንግዲህ አሁን የመጨረሻውን ለእናንተ ተውላችኋለሁ። ክሮስ ማልቲፕሊኬሽን አርጋችሁ ብትሰሩ 6 ሊትር ይመጣላችኋል ማለት ነው። ስለዚህ ሰንጠረዣችንን ሞላን። አሁን ከበቂ በላይ ጥንዶች አሉን። አሁን እዚህ ላይ ጥንዶቹን ግራፍ ላይ ማስቀመጥ ነው የቀረን። አሁን አዳዲስ የሰራናቸውን ጥንዶች ብናስቀምጥ 40 እና 4 50 እና 5 እና 60 እና 6 ናቸው የጥንዶቻችን ማለት ነው። አሁን የእነዚህን ዋጋ ግራፍ ውስጥ ማሳየት ብቻ ነው የቀረን። የመጀመሪያው ጥንዴን ሊ 0 እና 0 እንግዲህ እዚህ ጋር ነው። 0 እና 0 ማለት ኦሪጅኑ ነው። እዚህ ጋር ኤክስ እና የዋይ አክሲስ የሚገናኙበት ነጥብ ይሄኛው ኦሪጅን ይባላል። 0 እና 0 የሆኑበት ማለት ነው። ሁለቱም 0 ሲሆኑ፣ ስለዚህ የመጀመሪያው ጥንዴ እዚህ ጋር ነው ማለት ነው። በቀይ ላድርገው፣ የመጀመሪያው ጥንዴ እዚህ ጋር ነው ማለት ነው። ሁለተኛው ጥንዴ ደግሞ የትኛው ነው? 10 እና 1 10 ያው የኤክስ ዋጋ ነው። ስለዚህ ወደ ጎን 10 ይሄድና ከዛ 1 ደግሞ የዋይ ዋጋ ነው። ስለዚህ ወደ ላይ ደግሞ 1 ይሄዳለው። ዋይ ማለቴ የነዳጅ ማለቴ ነው፣ የዋይ አክሲሱ ዋጋ ማለት ነው። ስለዚህ እዚች ጋ ነጥብ አደርጋለሁ። ከዛ ደግሞ ሁለተኛው ጥንዴ ደግሞ 20 እና 2 ነው። ስለዚህ 20 የኤክስ ዋጋ ስለሆነ ወይም ደግሞ የዲስታንስ ወይም ደግሞ የርቀት ዋጋ ስለሆነ ወደ ጎን 20 ድረስ ይሄድና ከዛ ለዋይ ዋጋ ወይም ደግሞ ለነዳጅ ዋጋ ደግሞ ወደ ላይ 2 ጋር ይሄዳለሁ። ስለዚህ እጅ ጋር ነው ሁለተኛው ጥንዴ ነጥቡ የሚቀመጠው ማለት ነው። በዚሁ ሁኔታ ሁሉንም ነጥቦች እስቲ እናስቀምጣቸው ማለት ነው። እንግዲህ ሌሎቹንም ጥንዶች እዚህ ጋር ደረደርኳቸው። አሁን የሚቀረን ነገር ቢኖር እነዚህን ነጥቦች በመስመር ማያያዝ ነው። ከዛ ላይን ግራፍ ይሆንልናል ወይም የመስመር ግራፍ ይሆንልናል ማለት ነው። ከሞላ ጎደል ይህንን ይመስላል። እና አሁን ጥያቄያችንን መለስን ማለት ነው። ላይን ግራፋችንን ሰራን እና ከዚህ በፊት ስለ ሬሽዮ ያለፈው ምዕራፍ ላይ ስንማር ቀጥ ያለ መስመር ሲሆን እና ከዛ እዚህ ኦሪጅኑ ላይ በዚህ ኤክስ እና ዋይ አክሲስ የሚገናኙበት ላይ የሚያልፍ መስመር ከሆነ ዳይሬክትሊ ፕሮፖርሽናል እንደሆነ አይተን ነበረ። እና እሱን ለመከለስ ያለፈው ምዕራፍ ላይ መሄድ ትችላላችሁ። እና በዚህ ሁኔታ እኛ ጥያቄያችንን ጨርሰናል ማለት ነው።